የትግራይ ህዝብ የሀገሩን ዳር ድንበር ለመጠበቅ ሲል በየዘመናቱ የመጡ የውጭ ወራሪዎችን በመመከት የሀገሩ ሉዓላዊነት አስከብሯል። ከነዚህ የትግራይ ህዝብ ታሪኮች ለመጥቀስ ያክል ኢትዮጵያን በቅኝ ግዛት ለመግዛት የመጣውን የጣሊያን ወረራ ለመመከት በዶግ አሊ፣ ሳሐጢ፣ ጉንደት፣ ጉራዕ ወዘተ በአፍሪካዊ ጀኔራል ራስ አሉላ አባነጋ መሪነት የተደረጉ ትልልቅ ጦርነቶች መጥቀስ ይቻላል። በዚህም ራስ አሉላ አባነጋ ጣሊያኖችን ድል አድርገው የሀገራቸው ድንበር ማስከበር ችለዋል። ከድምፅ ወያነ ጋር ቆይታ የነበራቸው የታሪክ ምሁርና ጸሐፊ አታክልት ሐጎስ ከአድዋ ጦርነት በፊት የትግራይ ህዝብ የውጭ ወራሪዎችን በመምከት የሀገሩን ሉዓላዊነት ማስከበር መቻሉን ገልጸዋል። ናይ ቅድሚ ናይ አድዋ ምስ ጣልያን ኣብ ደጎሊ ኣብ ደጓዕለ ከአድዋ ጦርነት በፊት ዶግዓሊ፣ ጉንደትና ሳሐጢ ላይ የተደረጉ ትላልቅ ጦርነቶች ነበሩ። በዶግዓሊ ላይ ከጣሊያን ጋር የተደረገው ጦርነት ትልቅ ነው። በራስ አሉላ የተሰራ ታሪክም ነው። በርካታ የጣሊያን ወታደሮች ተደምስሰዋል። የዶግዓሊ ጦርነት ጣሊያኖች በደንብ ነው የሚዘክሩት። ስለዚህ እንደዚህ አይነት ሁኔታዎች ነበሩ። ዝበሎ አምቡሽ ገይሩ ዝበሎም እዮም ከምንኸም ዘለ ኩነታት ነይሩ እዩ። የትግራይ ህዝብ ሀገርም ለማስከበር ከውጭ ወራሪዎች ጋር ሲፋለም፣ ምኒልክ ደግሞ ትግራይን የማጥፋት ህልማቸውን ለማሳካት ከጣሊያን ጋር እየተማከሩ አፄ ዮሐንስን ከኋላ ለመውጋት ሲያሴሩ እንደነበር ነው የታሪክ ጸሐፊው አታክልት ሐጎስ የሚገልጹት። ኣብ ሸዋ ምንምስ ምኒልክ ዘቐመጠቶም መማክርቲ ናይ ጣሊያን ነይሮም። ሸዋ ላይ ምኒልክን የሚያማክሩት ሰዎች አስቀምጦ ነበር። እነዚህ ሰዎች ትግራይን እንዴት አድርገው እንደሚያጠፋት ነበር ሲማከሩ የነበሩት። አፄ ዮሐንስና ሰራዊታቸው ከጠላት ጋር እየተዋጉ በነበረበት ጊዜ ምኒልክ አፄ ዮሐንስን እንደማገዝ ከኋላ ለመውጋት ሲያሴር ነበር። ሽዑ ብድሕሪት ንትግራይ ንክወግእ ምኒልክ ተቢሉ ነይሩ እዩ። አቶ አታክልት ያክለውም የኢትዮጵያ ታሪክ ስልጣኔ መነሻው ትግራይ ውስጥ ቢሆንም የትግራይ ህዝብ ሀገር መስርቶ ሀገር ፈጥሮ ሲያበቃ ግን መከዳቱን ይገልጻሉ። ኢትዮጵያ ትባል ዘንበረ ዘፈጠረት ፈጥሩ ዘንበረ ኢትዮጵያ የምትባል ሀገር እንድትፈጠርና እንድትኖር ያደረገው ታሪክ እዚህ ትግራይ ውስጥ ብቻ ነው ያለው፣ ሌላ ቦታ የለም። ራሳቸው ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ እንደሚሉት ሆነ። በአጠቃላይ ግን ኢትዮጵያን የፈጠሯት ትጋሩ መሆናቸው በደንብ ያውቃሉ። በክንዳቸውና በችሎታቸው እንደመሰረቷት በደንብ አድርገው ያውቃሉ። ታሪክም ይህንኑ ነው የሚያሳየው። እዛ ኢትዮጵያ ትባሃል ፈጠርታ ተጋሩ እዮም በሓይሎም ብክእለቶም እቲ ታሪክ ከምኡ ምዃኑ ይፈልጡ እዮም። ታሪክ መስራት እንጂ ታሪክ መጻፍ እምብዛም አይደለንም ያሉት የታሪክ ጸሐፊው፣ ጠላቶቻችንና የታሪክ ዘራፊዎቹ ግን ይህን ድክመታችንና ክፍተታችን በመጠቀም ያልሰሩት ያልነበሩበት ታሪክ መዝራፍ ስራቸው አድርገውታል ብለዋል። ስለዚ ሓቆፍናዮ ስለዚ ሓዝናዮ ሲ እኛ ጋር ስላለና ስለያዝነው ማስተዋወቅ አልቻለም። ታሪክ እንሰራለን ግን አንጽፍም። አሁንም ይኸው ችግር አለ። እኛ የሰራነውን ታሪክ ሌሎች ይመሰክሩልናል። እንዴት ታዲያ ታሪካችንን እንዳንጽፍ ተቸገርን? እውነቱ ይህ ሆነ ሳለ ሌሎች ግን ያልሰሩትን ታሪክ መውሰድ ይፈልጋሉ። እንደዚህ ታሪኩን በድፍረት መውሰድ የፈለጉት እኛ የራሳችን ናቸው ብለን እድሉ ስለሰጠናቸው ነው። እኛ አይሆንም የራሳቸው የያዙ ብንላቸው ኑሮ ደፍረው የሚናገሩበት ሞራልም አቅምም ማስረጃም የላቸውም። የሚነግሩትም የለም። ለእኛ ነው መልሰው የሚነግሩን እንጂ ዓለም እኮ በደንብ ያውቃል። ንዓና እኳ እዮም ዝነግሩና ተመሊሶም በርኮ ዓለም ይፈልጥ እኮ እዩ። በመሆኑም የትግራይ ህዝብ ወደ ቀደመው ስልጣኔውና ታሪኩን ለመመለስ የምንችለውን ሁሉ መስራት አለብን፣ ታሪካችንን በአግባቡ መሰነድ አለብን ሲሉ መልእክታቸውን አስተላልፈዋል። ተጋሩ ወደ ቀደመው ስልጣኔያችን እድገታችንና ልዕልናችን ለመመለስ ሁሉም አካል መስራት አለበት። እኔም በሆን ጥረት አድርጋለሁ። ተጋሩ ማን ናቸው? እንዴትስ ነበሩ? ከመቼ ነው መደናቀፍ የጀመሩት? ከመቼ ነው ወደ ኋላ እንዲመለሱ የተደረጉት የሚለው በደንብ ማየት ያስፈልጋል። ወላጆቻችን የአክሱም ሐውልትን የሚያክል ሰርተው፣ እኛ ግን ታሪኩ እንኳን ማወቅ አልቻልንም። ናይ አክሱም ሐውልት እኮ በዓልና ወለድና ስሪሖሞስ ብደንብ ታሪኩ ንፈልጦ ይከኣልናል። ኢትዮጵያ ወደ ላጣችው አሁን ነው ወይ አገር በመክዳት ምትከሱ ከሆነ ለምን ምኒልክን አትከሱ? ኤርትራን ከጣሊያን ጋር ተፈራርመው የጣሊያን አካል እንድትሆን የፈረሙት ምኒልክ ናቸው። በዚያ ከሆነ መሄድ ያለብን ምኒልክን ነበር መክሰስ ያለባቸው።